ቪዲዮ ሳይ ይሄ ቪዲዮ አይቼ በጣም ነው የገረመኝ። አንድ መምህር ግርማ ይባላሉና የሰሩት በጣም ይገርም ሾው ነውና ወተት ምን አርገው ነው ተባልከው? አሰርከው አፉን ያስከፈ አቁም አውላሪ አላ አንጥሩ ወጃረ ጅቦ ነው ጥርሱን ወለቀለቀ ወሰንጋሎ ጥርሱን አውላለቃችሁ ወነክለቀ። አሰላሙ አለይኩም ወራሕመቱላሂ ወበረካቱህ። ክቡራትና ክቡራን የሙብ ሚዲያ ቤተሰቦች ባላችሁበት ያላህ ሰላም እዝነት ረድየት ተበቃ ምን ጊዜም ከናንተ ጋር ይሁን። ዛሬም በድጋሚ በአዲስ ቪዲዮ ብቅ ብያለሁ። ዛሬ ጀላችሁ የመጣሁት ቪዲዮ ሪአክት ቪዲዮ ነውና እንደው ሶሻል ሚዲያ ላይ አንዳንድ ቪዲዮዎች ሳይ ይሄ ቪዲዮ አይቼ በጣም ነው የገረመኝ። አንድ መምህር ግርማ ይባላሉና የሰሩት በጣም ይገርም ሾው ነውና ድራማ ነው ይሄ ነው ድራማ ነው። እነዚህ እንደዛ እንደዛ አይነታቸው እንደዛ አይነት ሰው ናቸው ለኔ አሸባሪ ማለት በእውነት ይቅርታ አድርጉልኝና እኔ የሰው ሃይማኖት አልነካም። ሃይማኖት የሚያስተምረኛል ለኩም ዲነኩም ወሊየዲን እናንተ ሃይማኖት የራሳችሁ አላችሁ ሃይማኖትን አለኝ ሃይማኖት በጣም የሰው ሃይማኖት አከብራለሁ። ግን እንደዛ አይነት ውሸት እንደዛ አይነት የሌለ ቅጥፈት ያየው ዝም ማለት አልችልም። ይሄ በጣም የሌለ ነገር ነው እና ዝም ብሎ ንግድ መጫወቻ አይደለም ወይ የሆነ ቢዝነስ ነገር አይደለም እና ዝም ብሎ የሰው ሃይማኖት ምንም ልብስ ያመጡ ያለበሱ እንደዚህ ውሸት መለጠፍ በጣም የሚያስጠላ ነገር ነው። አሁን ወደ ቪዲዮ ወደ ሪአክታችን እንሄዳለን። ወደዛ ሳንሄድ ግን ለቻናላችን አዲስ የሆናችሁ ወንድምና እህት ካላችሁ ከታች ያለውን ደውል መጫናት አትርሱ። ምን ጊዜም አዳዲስ መናገር ስንለቅ ወደ እናንተ እንዲደርሳችሁ ይቻላሉ ቤተሰብ የሆናችሁ ላይክ ሰብስክራይብ በማድረግ ተባብሩን እያልኩኝ አሁን በቀጥታ ወደ ቪዲዮአችን እንሄዳለን። ታምሶም አጓራ ከይትም ከይትም ከመንደር ያመጧቸውና ዝም ብሎ ጥምጣም ነገር ያለብሷቸውና በቃ ሙስሊሞች ናቸው ይያሉ በቃ ቢዝነስ ይነግዱባቸው ብቻ ስምና ጨዋታ አረጉት እንዴ አረ በጣም ነው የሚደብረውና እስኪ እንስማው። ሙክነይ ዛርነ ማትባላል ሻምበሶም ወይስ ማን ሻምበሶም አለ የጀት የጀት ወጀት አዎ ታጓራ አዎ በጣም እንዴ ነው ታጓራው ምናጓራው አንተ ነው ታጓራ እኔ ኩርስስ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 
ናቸው የተወሰነ ብር ይበጥሱላቸው ነው እንዲበሉ ነው የሚሏቸው አሁን አሁን ወደ እንስማው ቪዲዮ መልእክቱ እንስማው እና አዳምጡት በደንብ አጥሪ ነው ተጓራ ትግራ ወተት ምን አርገው ነው ተባልከው አሰርኩም ምን አርገው ነው ተባልከው አሰርኩም እዚህ ጋር ምን ይለዋል መመሩ ስነ ስርዓት ያዝ አቁም ቆም ይለዋልና እንደዛ ያ የነበረው ቃጥላል ለምን ተከፍሎት ነው ተከፍሏቸዋል እንደዚህ በልካለው እንደዚህ በል ይለው እንደዚህ በልካል እንደለ እና ይሄ እንደዛ አይነት ሾው በጣም ይደብር ሾው ነው መህመር ግርማ ይቅርታ አድርጉልኝና አንተ ጓራ እኔ መጣት ነው ትፈልግ እየገድ እንኳን ነሳለው ሁለት ጊዜ አዝም ሰጣስ አስተርጋለሁ አሁን ግጭ ብትመጣሪ ከልኩንኩ ማድርጋለሁ አይበላ አይጠጣ አፍኛለሁ አይበላ አይጠጣ አይበላ አይጠጣ አጋንቶ ሰይጣን ሰይጣን መተት ቡዲያ
ሰይጣን መተት ቡዳ አገነንት የሌለው ነገር የለም እሱ ይሁት ተምጣው ራስ እኮ ያው እንደዚህ ወደ ማልተመተው ይገርማልና በጣም ይገርም ሽሮ እስኪ እንቀጥል ትናጁ ሶስት እዚህ ስንትናጁ እኛ 12 12 ጂን ያለው 12 አጋናንት ውስጥ ያለው ማለት ነው። አንደኛው 3 ነው፣ አንደኛው 6። ይሄ አንተ 12 ብለህ አንደኛው 6 ማለት ነው። አሁን ሳሮች ወገውንቱ ወራ ኮንቨርሳ አሰቃ አባራ ምን ይስ እንዴ እየገጠም ኩስታ ጓራ ወይ ትግሬ ወያኔ ወራሪ አውራን አላ አንጥሩ ወቻለ ጅዎ ነው ጠቅሱን ጉል ወሰንጋሎ አንጥሩ አውራን ለቃች ወራክ አማቂ ነው አይን ጠቅቀና ጥንጥላ ታፈሰና ጉልበት በልተና ወግነን ወግ ወግ ወግነን እየጠቀ አልተ ወግ ጉዳበሽታ ብዙ ሰዎች ወንድሞቻችን በራሳቸው ሳይሆን በመናፍስቱ በሚመሩበት ጊዜ ከእውነት አቅጣጫና ከበጎ አምልኮት ይርቃሉ። ስለዚህ ምንም የማያስቡበትን ህሊና መንፈሱ እየለወጠ ብዙ ክፉ ሀሳቦችን እንዲያስቡ ያደርጋቸዋል። እዚህ ጋር ምን አሉ መምህሩ? ብዙ እስላም ወንድሞቻችን ብዙ አሉ። አሁን እነዚህ ሶስቱን ባንዴ ደርድሯቸዋል ማለት ነው። ጥንጣማ ልብሶ ሶስት ናቸው አደርድሯቸዋል። እዛ ውስጥ ከተቀመጡት ነጣላ ልብሶ ቁጭ ብለው አሉ። እነሱ እስኪ አንድ አንድ ቢቀላቅሏቸው እውነት ቢሆኑ እንኳን ቢባል እውነት ነው ቢባል እና ይህ የሌለ ውሸት ነው። እና እንደዚህ እያመጡ እያለበሱ አጋንንት እናስለቅቃለን እንደዚህ እናደርጋለን የሚሉት ይህ በጣም የሚደብር ውሸት ነው። ለእኔ እነዚህ ናቸው አሸባሪዎች ማለት እነዚህ ናቸው። የሌለን ነገር አለ እያሉ እየለጠፉ የሚያመጡ መምህር ነን የምትሉ በጣም ልታፍሩ ይገባችኋል። እና ይቅርታ አድርጉልኝ፣ ከይቅርታ ጋር እኔ በጣም በጣም የሚያስጠላ ነገር ነው። ስለዚህ ገንዘብ እየሰጡ ከየትም ከየትም ይለቃቅሟቸው እና የሌለው እንዳሁኑ እያመጡ በህዝቡ ላይ እንደዚህ የሚጫወቱበት በጣም የሚያሳዝናል። እንደዚህ አይነት ነገር እያየሁ ዝም ማለት አልችልም። ከዚህም አንጻር ሲታይ እውነታው ይህንን ይመስላል። ሰይጣን አጋንንት ዛር ነው ውግን እኮ ዛር ሰይጣን ነው ዛር አጋንንት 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 ጀብ ውግ ውግ የቤተሰብ አይ የሰብ ተቀጥሮ ብሎ ተርፏል። የጀት ምንድን ነው ጀት ማለት ነው? የአባት ማለት እንግዲህ እነዚህ መምህር ግርማ የሚባሉት በሌላም ቪዲዮ ላይ አይቻቸዋለሁ። አንድ የሆነች እንደዚሁ ሙስሊም ናት ብለው ማነው ሊያስለቅቅልሽ የሞከሩት ምናምን እያሉ አይ እንደዚህ ሼክ ነው ምናምን እያሉ የተለያየ ቪዲዮ ሲሰሩ አይቻሉ ከዚህ በፊትም። እና በጣም የሚያስጠላ ነገር ነው፣ የሚደብር ነገር ነው። እንደዚህ አይነት ውሸት ቅጥፈት እያመጡ የሌለውን ነገር አለ እያሉ ሚዲያ ላይ መምጣት መልቀቁ በጣም የሚያስጠላ ነገር ነው። እነዚህ ልጆች እነዚህ ሰዎች እውነትም አጋንንት የሚያስለቅቁ ከሆነ በራሳቸው መንገድ ማስለቀቅ ነው እንጂ ቪዲዮ እየቀረጹ እንደዚህ ሙስሊሞችን ሙስሊም ወገኖቻችን እያሉ እንደዚህ የሚናገሩት ቅጥፈት በጣም የሚደብር ነገር ነው። እና ይሄ ነገር እያየሁ ዝም ማለት የለብኝ ስላልኩ ነው። ስለዚህ እናንተስ እስከ ምን ትላላችሁ? ያላችሁን ሀሳብ አስተያየት በኮሜንት አስቀምጡልን። አላህ እንግዲህ ከክፉ ነገር ይጠብቀን። በዚሁ እሰናብታችኋለሁ። በተረፈ ላይክ፣ ሰብስክራይብ፣ ሼር ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገኝ ባላችሁበት አላህ ይጠብቃችሁ። ሀገራችን አላህ ሰላም ያድርግልን፣ ከክፉ ነገር ይጠብቀን። ቤተሰቦቻችን እኛም አላህ ከክፉ ነገር ሁላችን ይጠብቀን እያልኩኝ አሰላሙ አለይኩም ወራሕመቱላሂ ወበረካቱ።